خالص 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 እና ይባለ ጸግነት ነገር አለባቸውና መርከስከስ አይወዱም እሽ በጣም ይገርሙ ወታደሮች ናቸውና መኮንን የሆኑ ናቸውና እነዚህ ሰዎች አስተው ከነሱ ጋር ማአድ ተቀርበሽ እናት ስግብግብነቷ አይመጣባታል አውሬነቷና ማለት ጀምራለች በልጇ ላይ ማለት እንደገና እንደ ንስር ተታደሳለሁ እበረታለሁ ወደ ላይ ከፍላለሁ እንደገና ሄዳለሁ እንደገና አይኖቼ ያያል ከአባ ከአባ ላይ ከአባ ከአባ ላይ በመጨረሻ በጭንቀትና በፍርሃት የሚኖር ስግብግብነት ሁሉም የኔ ነው ማለት የእንስሳት ባህሪ የደህነት መንፈስ የሆነ ጥቅለል ያረጋው በቀጀራው በሁለት ጉንጩ ይከተዋል እና አባቶቻችን ድሮ በጣም ይቆጣሉ ስለዚህ ሰው ሆዳም ከሆነ በመብል ላይ ስግብግብ ከሆነ ያሰት የሆነውን የዲያብሎስን እንጀራ እየበላ ስለሆነ ነው የተስገበገበው ወዝ ነበረው ጫፍ ያለ ወዝ ነበረው የዛሬ 10 አመት 10 አመት ሙሉ ህይወቱ ናይት ክለብ ላይ በደብ አርጎ ስራፈጋው ቆዳው አሁን የተጠበሰ ስጋ መስሏል መጣልሻው ወደ ነጥብ አባ ምናምን ይጣ አንገቱ ላይ ተመጥማል ብሩ ተቀይሮ ወደ ባብ ይቀየራል አንገቱ ላይ ተመጥማል ምን አይነት ሞገሳም እንዴት ቢሆን ነው እንደዚህ ባለ ጸጋ የሆነው በሱስ ተጠበሰው ሰውየው በቃ ለብልቦት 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 ተበቀለው ሐሳቡ ይቅናት ነው ያበላሽም ይቅናቱን እንጀራ ነው ብላ ጠጣ ይላል አለ ግን መርዝ ነው የድህነት መንፈስ ያመጣል ግዜሽን ይወስዳል ጉልበት ይወስዳል ያዳክማል ያደህያል ቃና ይቀይራል ወባሩ ደም ይተፋል አለ የበላሁን መብል ተተፋዋል እንግዲህ እንቀጥል የስግብግብነት መንፈስ በጣም የብዙ ሰዎችን ህይወት ያመሰቃቀለ ነው በጣም ብዙ ሀብታም ነን ገንዘብ አለን ብለው ሰዎች ያምናሉ ግን ስግብግቦች ናቸው ሰው በላ ናቸው በጣም ጨካኞች ናቸው እና እነዚህ ሰዎች መጨረሻ አጣፈንታቸው ድህነት እንደሆነ ወይም ደግሞ ያሉበትም ህይወት የድህነት ህይወት መሆኑን ለናውቅ ያስፈልገናል ማለት ነው ስለዚህ ያ የስግብግብነት ህይወት ብለን የምንለው ሰው እንስሳ ስግብግብ እንደሆነው የቡቺዬ ስግብግብ እንደምትሆነው አይተሽ እንደሆነ ልክ ቡቺዬ እናትና ልጅ ቡቺዬና እናቷ አብረው ሲጫወቱ ይላሉ ሲላፉ ሲጫወቱ ምን ሆነው ልክ አጥንት ስሰጫቸው እናት ስግብግብነቷ አይመጣባታል አውሬነቷና ማለት ጀምራለች በልጇ ላይ ማለት what is ስግብግብነት ምን አይነት እንስሳዊ ባህሪ ነው ስግብግብነትን ባጭሩ በዛ ብናየው እጅግ በጣም ጥሩ ነው ይሄ የባለ ጸግነት መንፈስ ያለባቸው የስግብግብነት መንፈስ ያ የሌለባቸው ወይንም ደግሞ የጠራላቸው ሰዎች እንደሆኑ ማወቅ እንችላለን ማለት ነው እሱም ብቻ አይደለም ሰዎች ገንዘብ ላይኖራቸውም ይችላል የሚቆጠር ገንዘብ ላይኖራቸውም ይችላል የሚቆጠር ገንዘብ ሳይኖርም ቸርነት የበዛባቸው ሰው በልቶ የተገበ የማይመስላቸው አባት እናቶቻችን ዘመን አለፈ እያየ ነው ማለት ነው ስለዚህ ኢትዮጵያ አሁን ገንዘብ ከባለፉት 50 አመታት ይልቅ ኢትዮጵያ አሁን ገንዘብ ይሰራችበት ጊዜ ነው ነገር ግን አሁን ደስታ የሌለን ህዝቦች ነን የዛሬ 100 ምናምን አመት በቃ በደስታ የሚኖር የነበረ ህዝብ ነው ይታወቃል ዓለም ላይ ራሱ ከሚታወቁ ህዝቦች መካከል አንዱ በቃ ሄዶ ቤተክርስቲያን ሄዶ ጠዋት ኪዳን አድርሶ ማታ ምህላ አድርሶ ደስ ብሎት ውሎ የሚያድርሰውዬ አሁን ገንዘብ ያባረራል ደስታ የለውም ይጨነቃል ይፈራል ይርበተበታል በእያንዳንዱ ሰዓት ላይ በህይወቱ ላይ የሚጫኑ በጣም አደገኛ አደገኛ የእዳ ካባዎቹ አውልቆ አውልቆ አይስለማይጨርስ ይከብደዋል ካባ በካባ ላይ ካባ ካባ ላይ በመጨረሻ በጭንቀትና በፍርሃት የሚኖር ስግብግብነት ሁሉም የኔ ነው ማለት ነው የእንስሳት ባህሪ ማለት ነው በቃ ሁሉ የኔ ነው በቃ የኔ ነው እንደ በጣም የሚገርመው አንበሳን በጣም አንበሳ ከመያረጉት ባህሪያቶች አይት መካከለ አይትሽ እንደሆነ አይለኞች ናቸው አይደለ እንደገና ያደኑት አብረው ነው ይበሉት በደንብ አስተውለሽ ከሆነ አብረው ይበላሉ እና ቁጭ ብሎ አንዱ እግሩን ይግጣል አንደኛው አፍንጫውን ይግጣል አንደኛው ሆዱን ይዘረግፋል እንደውሻ አይነካከሱም ስግብግብ አይደሉም በደንብ አካስተዋልሽ ማለት ነውና
ቁጭ ብለው አንቺ እንደ የቤት ስራ ይዘነጠሉ አንዱ ቁጭ ብለው በቃ ያለ አፉን እየጠረገ ይዘነጥላል ይበላል ጅብና ውሻ ስግብግብነት ያለባቸው ባህሪያትን ስታይ ደግሞ ይነካከሳል ወይ ጅብ ዝጮው አይተሽ በቃ የጅብ መንፈስ የስግብግብነት ስፒሪት የባለ ጸጋ ሰዎችን መንፈስ እንደ አንበሳ አንበሳ በብዙም ነው የሚወከለው ማለት ነው ስግብግብነት የላቸው እዚ ያን አንበሳ መኮንን ባህሪ እንዳለው ባህሪ አድርገን ብናስብ መጽሐፈ ምሳሌ ምዕራፍ 23 ቁጥር 1 ላይ በደንብ ይገልጻልና ምን አለው ቁጥር 1 ላይ ከመኮንን ጋር ለመብላት በተቀመጠህ ጊዜ በፊትህ ያለውን በደህና አስተውል የሆኑ መኮንኖች አሉ የሆነ በቃ አንበሳ የሆነ ሞገስ ያለው ናስግብግብ ያሉ ናቸውና ያ መኮንን ስታየው ሲምፕል እንትና አትበል በቃ ይሆን አይደል ትምርቱ ሰድ ከዛ ሰውዬ ላይ ሞገሱ ነው ቅባቱ ነው መኮንን ነው ያ ሰውዬና ሞገሳም ነው ባለ ጸግነት አለበት ባለ ጸጋ አይነት መንፈስ አለበት ሰውዬው ላይ እና አስተውለው እሱን አሁን ሊነግረን ነው ትምርት ይሰጠን ነው በደህና አስተውላልና ሰውነት ቢሳሳ በግሮሮ ላይ ካራ አድርግ ማለት ምን ማለት መሰለሽ ያ ሰውዬ ያለው ሞገስ የሚያንቀጠቅጥሽ የሚያርበተብትሽ ከሆነ ሰውነት ይሳሳ ማለት ነው እንደማትረቢ ይሄ የድህነት መንፈስ እንደሆነ ከዚህ ቀደም ስናወራ ኮንፊደንስ በራስ የመተማመን እጦት የሚርበተበት የሆነ በባለ ጸጋው መኮንን በሆነ ፊት የሆነ በቃ ግርማ ሞገሳም በሆነ ሰው ፊት ሲመጣ ይርበተበታል ሰውየው ሞገስ የለውም ማለት ነው የድህነት መንፈስ ነው እንደዛ የሚያደርገው it's okay so you can zebnin roy chilal balamoges no yone qibat allo raso yo raso qibatam yoka sitay raso bale tsegga mona yastawqal baka e so ye baka bale tsegga nt yalesh lik sitayo mal gra tirbet bechi ah baka anchin bale tsegga konsh bayish anchi re bale tsegga ney biye ka menkuñ we ye bale tsegne genzeb lay norish chilal lay noreñ chilal alirbetabetim martir atirbetabechim martir you see so net aisassam misassa ko na baka atrabam mal kaza qutr 3 lay አፋጩ መብል አይመርህ ያሰት እንጀራ ነውና ሰውየው ፊት ቆሮ ይናገራል ለመብል በተቀመጠ ጊዜ አንደኛ ምን አለሽ አትርበትበቺ ሞላበይ እሱ መርበትበት የድህነት መንፈስ ነው ያ ባለ ጸጋው ሰውየው ፊት ያለው ከዛ ቀጥሎ ሰውየው ስንት የሚቆርጅ ነገር ይያለው አስተውላለና በፊት ላይ ያለው በደህና አስተውል ሰውየውን ብለን ባጥናው በቃ እንዴት ባልጸጋ እንደሆነ ከሱ ላይ ህይወት ምርቱ ሰድ ምን አይነት ሞገሳም እንዴት ቢሆን ነው እንደዚህ ባልጸጋ የሆነው ብለ አስተውል እንጂ ጣፋጩ መብል አይመርህ ከፍል ለፊት ላይ ተቀመጠው መብል አትስገብገባል አሁን ስግብግብነት መጣ የድህነት መንፈስ ነው ሊነግርሽ እኮ ነው ለምን አለ ያሰት እንጀራ ነውና እሺ በእንጀራ ላይ መስገብገብ በጣም ስግብግብ የሆኑ ሰዎች ባህሪያቸው ሐሰተኞች ናቸው ያሰት ማለት ዲያብሎስ ማለት ከዚህ መጽሐፍ ቅዱስ ላይ ዲያብሎስ ሲናገር ሐሰት ውሸትም ነው ራሱ ውሸት ነው አለ የውሸትም አባት ነው ይለዋል ስለዚህ ሰው ሆዳም ከሆነ በመብል ላይ ስግብግብ ከሆነ ያሰት የሆነውን የዲያብሎስን እንጀራ እየበላ ስለሆነ ነው የተስገበገበው ሰውየው የሚጠና ነገር ይያለው ለምን ሆዳም ትሆናለህ አለ ከዚህ ቀደም የስግብግብነት መንፈስ የሆዳምነት የቀላዋጭነት አወራውንም ሌላ ቀን አወራው ቀላዋጭነት የሆዳምነት መንፈስ የደህነት ስፒሪት ነው ሆዳም ሲበላ ራሱ በቃ አበላሉ ራሱ ስግብግብ በቃ ይሄ አረቀስ ብለብላ ዴታ አትሞት የትም አይሄድም እንጀራው የትም አይሄድም ረጋበል አትስገብገብ በቃ የሆነ የደህነት መንፈስ የሆነ ጥቅለል ያረጋው በቃ ጀራው በሁለት ጉንጩ ይከተዋል እና አባቶቻችን ድሮ በጣም ይቆጣሉ በሁለት ጉንጭ አትብላ ጸጋይ ነበራቸው እና አባቶቻችን እንዴ በጨዋነት እንዳሳደጉን እንዴት በስርዓት እንዳሳደጉን ግዘ ይጠርጋል የደህነት የደህነት መንፈስ እንግዲህ የሆነ አይተሻል የሆነ በጣም ሰው ተርቦ ዘኬ የቤተክርስቲያን ምግብ ድሮ በጣም እንወዳለን ይወዳለሁ በጣም በቃ ሰንበቴ በጣም ነው ደስ የሚለኝ ግን በቃ ይሆኑ አንዳንድ ሰዎች ደግሞ አለ ሰንበቴ ቤት ሲቀመጥ ቅልልም ያርግ በቃ እዚህም ይከታል ያለው ቦታ ላይ ሁሉ የሚከት ሰው የድህነት ስፒሪት ስግብግብ ነው በቃ ያ ምግብ ደግሞ ማያገኝ የሚመስለው ከባለ ጸጋው ከዛ መኮንን ሰውዬ ጋር አብሮ ተቀምጦ
አንበሳዎቹን አስተውያቸው የሞኮን መንፈስነት ያላቸው እና ስጋውን ሲበሉ አይስገበገቡም you see አንበሳ ነው ያኛውም አንበሳ ነው መኮንን ነው አንደኛው እሱም አንበሳ ነው ኔቸሩን አይቀይርም አይሽ አይስገበገብም ከዛ ተከባብረው ይበሉት ነው ይያሉ እንዶም ጣላት ከመጣ ነው እስቲ ቃኘት ታርግ ይያሉ የሚበሉት እንጂ አይስገበገቡም አይተሽዋል ውሻን ግን በኋላ ማገኛ ይመስለው ምን ይውሻ ነው ይባላል ዝም ብሎ እንኳን አትስገብገብ እጭ ምናብ ይባላል ይሄ አንበሳ ባይዞ ይጠረን ራሱ የለውም እኮ ውሻ በቃ ይሸታል አካሉ ራሱ ለምን ቢባል ስግብግብነት እኮ ስላለ ነው እዚ የሆኑ ውሾች ደግሞ አሉ በቃ ባለ ጸጋ የሆኑ ውሾች ደግሞ አሉ የማይስገበገቡ የሀብታም ቤት ውሾች ናቸው ይባላል በተለምዶ እኔ ማለት ኩሩ ነው ምግብ ራሱ ሳይራስ ኩሩ ነው ቃናው ራሱ ደስ ይላል ስታሹ አቅፎት ራሱ በቃ ቅፍ ብታረጊው ሰው ሰው የሚል እና እንዴን ሲያመጻጽረ በደንብ ይው ከዛ ሰውየውን አስተውል እንጂ ጣፋጭ ምግብ አይመረህ ምግብ ላይ የምትስገበገብ ከሆነ የሐሰት እንጀራ ነው የሐሰት ደግሞ ዲያብሎስ ነው የምትበላው የዲያብሎስ ምግብ ነው ሰውየው ግን ባለ ጸጋ ነው ጸጋ ደግሞ የእግዚአብሔር ነው ሰውየውን ብታስተውለው ከእግዚአብሔር ላይ ትምህርት ወስድ ነበር አለ ቁጥር 4 ላይ እንዲህ ይላል መጣልሻው ወደ ነጥብ መጽሐፈ ምሳሌ ምዕራፍ 23 ቁጥር 4 ላይ ባለ ጸጋ ለመሆን አትድከም የገዛ ራስን ማስተዋልተው ይመስላል በጣም የሚገርም ንግግር ነው አሁን ሰውየውን እየቆረጨው ይሄ ሰውዬ ባለ ጸጋ ይሆነ ባለ ጸግን ገንዘብን ስላሳደደ ነው አይደል ብለሽ አትመልከቺ ወደ ውስጥ አታጉረምረቢ ወደ የገዛ ራስሽን ማስተዋል ይሄንን ባለ ጸጋ ለመሆን ለገንዘብ ለመስገብገብ ለባለ ጸግነት መስገብገብን ተይ አለሽ ምክንያቱም ሰውየው ባለ ጸጋ ይሆነ ገንዘብ ስላሳደደ አይደለም ባለ ገንዘብና ባለ ጸጋ ስለሚለያይ ባለ ጸጋ ነፃ የእግዚአብሔር ስጦታን ስላስተዋለ ነው ሰውየው ገንዘብ አለው መኮንን ነው መርሳት የሌለብሽ የመኮንን ሲሆኑ የድሮ ሰው መኮንኖች በጣም ባላባቶች ናቸው ገንዘብ አላቸው ግን ባይዘው ኩሩ ናቸው እና ከምንም በላይ ደግሞ ቤተክርስቲያን ይወዳሉ ይሄዳሉ በቃ ቤተክርስቲያን ይላሉ መስጊድ ይወዳሉ ምናምን አምላክን ይወዳሉ የባለ የመኮንኖች ባህሪ ማለት ነው ይሲ የመቶ አለቃውም መኮንን እንደነበረ መጽሐፍ ቅዱስ ላይ ይናገራል መኮንን ነው ሰውየው መቶ አለቃው ከዛ ጧት ጧት ጌታችን ኢየሱስ ክርስቶስ ሲያስተምር ለሊት ለሊት ይሄድ ትምርት ይማር ነበር መቶ አለቃው መኮንን ነው እሺ መኮንን የተባለበት ምክንያት እግዚአብሔርንም የመፈለግ ልብ ወስጧል እና ሰውየው ገንዘብ ስላሳደደ ሳይሆን እግዚአብሔርን ስለተመለከተ ባለ ጸጋ ሆኖ ነው እና አንተ እሱ ገንዘብ ስላሳደደ ባለ ጸጋ የሆነ መስሎህ እሱ ላይ አትራሯጥ አለን ጠቢው ሰለሞን መንፈሳዊ ምክሩን ከእግዚአብሔር ተቀብሎ ሲመክረን ከዛ ምን አለ ባለ ጸጋ ለመሆን አይደለም መድከም ያለብህ አለ አይደለ እንትን ይሄ ማለት ገንዘብ ከማሳደድ ጋር አይደለም ባለ ጸግነቱ የተያያዘው አለ መድከም የሚለው ቃል አለ እዚህ ላይ በጣም ጥሩ ግሩ መብላት ምናምን ይድሩ አዳም በተባረረ ጊዜ የሆነ ነው የእግዚአብሔር ጸጋ ሲመጣ ግን ጥረሽ ግረሽ ላብ ምናምን የሚለው ነገር ይቀንስና ትለፍ ያለሽ ድካምሽ ይቀንስና እግዚአብሔር ይቀድምልሻል ከዛ በግራ ስቴጂ ምትላተሚበት ቢሮ ትገቢ ነበር እግዚአብሔር ወደ ቀኝ እጅ ይልሻል ለምን በጸጋ ስለሆነ ምትኖሪው እግዚአብሔር እጅሽን ይመራና ቀጥታ ወደሚፈረምበት ቢሮ ሲወስድሽ መድከምሽ ምን ይሆናል ይቀንሳል ባለጸጋ መሆን መድከም አይጠበቅም ባለጸጋ ለመሆን ማመን እሽ ከባለጸግነት ጋር ድካም የለም ማለት ጸጋ ምን ስለሆነ ነፃ ስጦታ ስለሆነ የድህነት መንፈስ ተቃራኒውን ያው ያደክማል ያፈጋል አረ ሰውየው ፈግቶ አይደለም እንደዛ መኮኑ ነው የተቀመጠው አለ እግዚአብሔርን ስላመነ ከዛ ቁጥር 5 ላይ ምን ይላል ይሄንን ሲያረጋግጥልን በእሱ ላይ አይነህን ብታዘውትርበት ይጠፋል ማለት ገንዘቡ ላይ እሺ በእርሱ ላይ አይነህን ብታዘውትርበት ይጠፋል ባለ ጠግነት ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያበጃልን ዋ በጣም ደስ የሚላ በጣም የሚገርም መንፈሳዊ ንግግር ገንዘብ አይኑ ሁሉ ሰውየው ከገንዘቡ አይላቀቅም ቀኑ ሙሉ ገንዘብ ሽቀላ እንዴት ነው ይላል በቃ ገንዘብ ቀኑ ሙሉ በቃ ከዛ ደስታ የለው ቀኑን ሙሉ እኮ ለሊት በህልም ሁሉ ብር ሲቆጥር የተበደረውን ያበደረውን ብር እንቅልፍ ላይ ይመጣል ዘንዶ ሆኖ ይመጣል በቃ ዋ ምናምን ይጠባ አንገቱ ላይ ይጠመጥማል ብሩ ተቀይሮ ወደ ባብ ይቀየራል አንገቱ ላይ ይጠመጥማል ዘሎ ከእንቅልፉ ይባንናል ወይኔ ብሬን ይላል እና በዛ ስለሆነ አይደለም ያ መኮንን የተባለው ባለጸጋ ከፊት ለፊት ቁጭ ብሎ በግርማ ሞገስ ምሳ ቀርቧል
تلك ما أدنو يتقاب بشبت مبوت أسبي تلك ما كوننا وشارلو بد إيه درو ما كوننا وشكبه ببالا لزي بك بات موغسام إنا يونا عندو عندان وطادرو شايتشال موغسي هلاجو ما كوننا وشيونو إنا بك موغسام نوصويو إنا يقبوال ما أرغو متيو عينت نسونا شو ما كوننا ببالو إنا يبالج أقنت نقرال لباتشو نا مركز كسا يودو إيش بتأمي غير متدروش ناتشونا مكونني هون ناتشونا النزين سووا تاسوي كان الناس قار ما عدتك أربش يسي سويه جنس بزولاي نوريش لا مكونونو جن من هاللو موجس موجس هاللو بق أسفرال يقبوال يا جنرال النت يا مكونن النت يقبوال تعلش السو سويه قاتك أربش عارش كويينك قرش هاللو سونو سويه موجس هامن نا مكونني هونو جنس بسياسة درس لايدن لا كتر أمثلة بعينه لاي بأرسل لاي عينه بتهزوه تري يتفعل جنزبو بالت أجنت مالت النزار اللي مال بالت أجنت ورسمه اندمي بر اندنسر لراسونو كم في أبجال بلاو عندي دسمي داقلارس لما سلش نسر بتفترو نسر ياو كبارس أجوش فترة تات مكاكلو عنده نسر عم بسا ناچو يگنيو بتال نسر منفساي ترغم سلاالو انا سيداكم ادمي يارج سيمتا ادمي لمقتل صباعي يغبال اند صباعي عينت نغر سلازي كنفون يادسال طفروچون ملسو يادسال هايلينيا هايلينيا ميارغوت نغروچ يالوار يادسال سيلوچ ناچو سيلوچو تملسو يا عينو سيلوچ يتادسالو يكفو سيلوچ مدسو يتادسالو ميديتيت يارغال طمونا يوسدال صباعي يغبال صوم صلوت يارغال اند مالت ارجه ابقال شمغله ستيو اندغنا طفروچون يسرال ياسادغال بزد يالو طفرو ماغاچت منامن منقورون متو اولقوت اندغنا اديس منقور اندغنا اديس كنف اندغنا اديس طفروچ يارغنا وطات يونال ارمي يقطنال اتشين سلط اباب يتقمال قودا يقيرال اباب دغم عند أباب اللي هونو سيل عايش ينسر بحاري الزاقة أنا يك أجرال نسر بتقامي ميقر فتلاتنو بالس أجنت عند الزانو الشي نسر أدمي يتجمرو لتنو نجي عرب تساد توت كونو مالت عمتو توت عرر لن بك يهون مديتشنو سيقبا ينسر بحاري كايشو بك بدك مساعت انتنايل قطعيون ياسبال سيدكم تسفا ميقورطو سو يدهنت منفسه ياتقاون بالص اجنت منفسه ياللبسو كن دكمو حبت يلنيم بقا غنزبي كيساروس جبتوال اندزي هونا ياله سوتش ينغرت نو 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 ايتشي اندنسر يطمونا ساعتينات يلال اها 20 مليون بر ينبره سو يي انت كسراون 20 بر يبدر يطيق اه شجر يله من شجرال علرمه تبدل بس بالص اغاني يدي لمن بالصقا نصا يغزابير ستوتا يالو سلوونه اني بنصا يغزابير ستوتا اندغنا اند نسر اتادسالو برتالو ودي لاي كفيلالو اندغنا هيدالو اندغنا عينوچي يايال يبالصقنت منفس يا بالصقا سوي مكونن يهونو اندزا بموغس ابروش سيبلا يايشو اتربت بچي فيلف تقمتش انچين بالصقا مون كفلكش ايهن سلام والانه وال اند نسر نو بالصقنت يتادسال كفيلان بالصقنت ودي سماي اندميبر اند نسر براسو كنف يابجال ياس يادغال سي يسو دغافوچن منامن ميفلغ ايدلم يغزابير دغاف يفلغر نسر يال اغزابير فقار كنف ايچمر بالصقاوم يال اغزابير ستوتا حبتو ايقتلم ابقتو لاتالا بسو قوانقو يبقال لسويين بغزابير صقاغن يميقتل مون يميامن مكونن نو لم تاقيرش مكوننو جنرال ميجر جنرال يونا اندمي قطل يامنا نميهدو مكونن ميه مكونن منفس يالبت سيزي اي بلام ليه بادل لما سلش زهري ببلاي لال نغس ميت افال مكوننو بلا زرف بالالو يلا تطنككو جنرال مون فلقالو اتا ماجور شو مون سلم فلق بلو بتقام يميجر موكسون تبكو يمي قطل نو مكونن مي بالو ام بلو اي دل اي بلا مي مكوننوش كباب سي بال دال بك كباب اللاچو انا بتنش مي بلو تم زرفو سلا اي دل ليبوش سلال نبرو تلالك انترناشنال هوتيل ايغبو مكوننوش كباب تزغايتولاچ ازا بكبر يبلو نبر لما مثلا كليبنت يدق هلينا يتشالنيالچ بلو مالت زاري موغسام ناچو
زاريم طرطا وتو زاريم يسفرالو او يك انت نبرون دي قرمو وتادر نبرون دي رسوتي اچا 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 دم موغس حالاچو عايش بعد صقنت جنزب ميازار لمال مكونننت سبيريت يمكونننت منفس حالو عايس غبغبم لجنزب عايس غبغبم لورا نغرا عايس غبغبم من عينت يصنا منفس يالو سو كذا قطر 6 لاي የቀናተኛን ሰው እንጀራ አትብላ ጣፋጩ መብልም አይመርህ ይደግመዋል እ ኮንቲኒቲ እንዳለው ነው መነግሽ ከላይ እስከታች አንድ ወጥ እንደሆነ ባይዘው የጻፈ ምሳሌ ብዙ ሰዎች ማይረዱት ምንድነው አንድ አንድ መስመር ይመስላቸዋል አይደለም ጉዳዩ መንፈሳዊ ነው አንድ ምዕራፍ ሲዘጋጅ አንድ ሐሳብ ነው የቀረበው ግን ያንዳንዱ አረፍተ ነገር አንድ አንድ ብታወጪው አንድ አንድ ተረትና ምሳሌ እንዲሆን ተደርጎ የተቀመጠ መንፈሳዊ ስጦታ ስለሆነ እንጂ አንድ ነው ሰው ታያጅ ነው ምን አለው የቀናተኛን ሰው እንጀራ አትብላ መኮንኑን መፈውን ከፈለክ አለ አትስገብገብ ሁሉ ስለስገብግብነት ነው የሚያወራው እንጀራ እንጀራው ነው ያለ ይስገብገባል መኮንኑን ማይተቱ እንዴት ባለ ጸጋ ሆነ እግዚአብሔር እንዴት ንጻ ስጦታ ሰጠው ብሎ እሱን ኮርጆ መቀየር ሲገባው ህይወቱን እንጀራ እንጀራ ያለ ስግብግብ ነው አለው ባለ ጸጋ ለመሆን ይደክማል በቃ ባለ ጸጋ ለመሆን ድካም አይደለም እምነት ነው ጸጋ የነጻ የእምነት ስጦታ ስለሆነ መድከም አይደለም የሚጠበቀው ማመን ነው ልክ ሰውየው ሲያምን እግዚአብሔር ይራኛል ብሎ ሲያምን እግዚአብሔር እጁን ይዞ ያሻግረዋል ከዛ ባለ ጸጋ ያደርገዋል ነጻ ስጦታ ይሰጣል ነጻ ሰዎች ያዘጋጅለታል እረዳሃለሁ አግዛር ችግር የለም ቆይ ደውዬ ላማክርልህ እንዴ ይልና ሄሎ አረባክ እንደይን ጉዳጅ ነበርኝ ባክ ጉዳዩን ፈጽምለት ብሎ ሰውየው ሄዷል ድሮ ገና እንዴት እንደረዳው ያቅም ያሰውይ ጉዳዩት ሳክቶለት የሚገርም ብር ይወጡ ላይ ሲመጣ የሚገርም መሬት የሚገርም ቤት ምናምን ይወጡ ላይ ይመጣል ባለ ጸጋ ያ መኮንን ያልከው ሰውዬ በሱ መንፈስ ስላለነ እሱን አስተውለው አትስገብገብ ከዛ መጣና የቀናተኛ ሰው እንጀራ አትብላ ቀድም የውሸት እንጀራ አትብላል ያሰት እንጀራ አትብላ ነው አየሽ ያ ጣፋጭ ያልከውን መብል አትስገብገብበት ያሰት እንጀራ ነው መኮንኑ ያሰት እንጀራ አልበላም ለዛ ነው ባለሞገስ የሆነው እንደ መኮንኑ መሆን ከፈለክ አለ የቀናተኛ ሰው እንጀራ አትብላ ቀናተኛ ዲያብሎስ ነው የሱን እንጀራ ለጣዖት የተሰዋውን አትብላ አይደል ለርኩሱ የተሰዋውን አትብላ ብዙ ናይት ክለብ ገብቶ ለርኩሱ መንፈስ የተሰዋውን ይበላል ከዛ በህይወቱ ላይ በረከት የለው ከዛ ይሰራል ፊቱም የለው ማዛ የለው ወዝ ነበረው ጫፍ ያለ ወዝ ነበረው የዛሬ 10 አመት አስራመት ሙሉ ህይወቱ ናይት ክለብ ላይ በደብ አርጎ ስለፈጋው ቆዳው አሁን የተጠበሰ ስጋ መስሏል ጸጋ የለው ለምሳሌ ላሰት ለቀናተኛው የተሰዋውን ይበላል ይጣጣል ሲ ሂ ኢዝ ኢንጆይንግ ዳት መስሎት አፍተር ይርስ ቱ ካም ጉበት ፌል ያረገ ነው ሶሪ ይለዋል ዶክተሩ ምን መሰለ በጣም ይቅርታ እንዶ ጣፊያ የሆነ ነገር ሆኖ ይለዋል ተጠባበሰ በቃ እንትሩ ሁሉ በሱስ ጠበሰው ሰውየው በቃ ለብልቦት ተበቀለው በ10 አመት ዋጋ ያከው ያወራርዳል ያ ሰውዬ ለምን የቀናተኛ ሰው እንጀራ ደጋግሞ ይበላል ያ ጣፋጭ ሰዎች በሐሰት በሙስና በመናም የበሉት የጣፈጠ የመሰለው እንጀራ አይመር የቀናተኛው ሰው እንጀራ አትብላ ጣፋጩ መሰለን መብላል ጣፋጩ መብል አይመር አለ መኮንኑ የሆነው ያ ባለሞገሳም በክብሩ በጀነራልነቱ ተከብሮ እስከ ምን ድረስ ይዘለቀው ዛሬም በርጅናው ጀነራል ይሆን መኮንን ይሆን ሰዎች እነዛ ሰዎች እንደዛ ባለ ጸጋ ይሆኑት ይሄን ስላረጉ ነው በጣም ይጣፍጥ ምግብ ነበር የሙስና ምግቦች እሱን አልበሉም አልነኩም አልፈውትም አትስገብገብ ኪፕ አለ መኮንን ይሆን ለዛ ነው ያም በሳ ማይስገበገበው ለዛ ነው ከዛ ቁጥር 7 ላይ ያ መኮንን ያረገው በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል ልቡ ግን ካንተ ጋር አይደለም ያርኩሱ ማለት ነው ቀድም ያለው ለምን ቀናተኛ ሰው እንጀራ አትብላ ቀናተኛ ብለው መሰለሽ ጣፋጩ መብልም የቀናተኛው ሰው አይመራል ምክንያቱም በልቡ እንዳሰበው እንዲሁ ነውና ቀናት በልብ የሚታሰብ ነገር እና ያበላሻል ለጠጣሻል ቢልኝ ቢዚ ይበላሻል ሲልሽ እንትም ብሎ አይደለም በልቡ አሁንም ያ መርዙን ይዞ ነው ያበላሽ መርዙ ነው የሚበላው ከዛ መርዙ ነው የምትበዩ ምግብ የበላሽ መስልሻል ግን you are eating the merz ምክንያቱም የቀናተኛውን ሰውዬ ነው እንጀራ የበላሽው እንጂ ያንቺን እንጀራ ለም የበላሽው ሰው አይባርክም ሲበላ እና መባረክ አንዱ ትልቁ ጥቅም ምን መሰለሽ
የቀናተኛው አንቺን በመርዝ ማጥፋት የሚፈልገው ሰውየው እንጀራውን እንዳትበይ ስትባርኪው የሱ እንጀራ ለሱ ይሆንና አንቺ ስትቆርጪው ተባርኮ ስለሆነ መርዙ ረክሶ ነው የምትበይው እና አይገልሽም አያጠፋሽም ማለት ነው ለምን ባርከሽው አለሽ ያ አምላክሽን ስም ጠርተሽ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ስትዩ ያ ያርኩሱ ሰውየው ያዘጋጀው መርዝ ከሸፈበትና እንጀራውን አብራችሁ ትበሉታላችሁ እሱ መጀመሪያ ረግሞታል አርክሶታል በመርዝ በክሎታል በመናምን ከዛ አንቺን አይጎዳሽ መርዙ ትብርሽ እግዚአብሔር ተመሰገነው ይገርማል ያርሽ ምትበዩ ምክንያቱም ያስተኛውን የቀናተኛውን ሰው የእንጀራውን አይደለም ትበዩ ያንቺን ነው አንድ ማዕድ እኮ ነው የሱን የሆነውን ነገር ስትበዩ ባርከሽው ስለሆነ ይበላሽ ያንቺ ይሆናል ማለት የቀናተኛው ሰው ስትበዩ ግን እሺ ያንቺን እንጀራ እያጣሽው ነው ምትበዩ ማለት አትባርኪውማ ስለዚህ ሰውየውን ትበያለሽ ቀናተኛው ያበላሽን ትበያለሽ ለምን በልቡ እንዳሰበ እንዲሁ ነው ሐሳቡ ይቅናት ነው ያበላሽም ይቅናቱን እንጀራ ነው ለምሳሌ መጠጥ ይቅናት መጠጥ ነው አይዞህ ይቅናቱ መንፈስ ድግስ ነው እና ሲያጠጣሽ ይቅናቱ መንፈስ አንቺ ሲያጠጣሽ ደስ ብሎት እንትን አይደለም ጉበትሽ ለማበላሽት ነው በልቡ ያሰበው ክፋት ጉበትሽ ላይ የተመቀኘው እሱ እንደዛው ነው በላ ጠጣ ይላል ብላ ጠጣ ይላል ቁጥር 7 ላይ ብላ ጠጣልኝ እንጂ ደብ እንደው ይላል ልቡ ግን ካንተ ጋር አይደለም ከመኮንኑ ፊት ለፊት ተቀምጠሽ መኮንኑ ፊት ለፊት የተቀመጠው እንጀራ አንቺን ፊት ያለ እንጀራ የመኮንኑ ፊት ያበራው በእንጀራው ምክንያት አይደለም በጸጋው ምክንያት ስለሆነ ሰውየውን ማስተዋል ተጨጅ ሆዳ ማቱኝ እንጀራውን አትመልከት አትየውሱን ምክንያት ሰውየው እንደዛ ቢሆን ኖሮ ባለ ጸጋ መኮንን አይሆንም ነበር ተቃራኒው ስግብግቡ ሰውየው ቢሆን ኖሮ ሚሆነው ምን መሰለሽ ብላ ጠጣ ይልሃል አለ ግን መርዝ ነው ስለዚህ ያስገበግብሃል ምግቡ ላይ እንድትስገበግብ ያደርጋል መጠጡ ላይ ስግብግብ ነው ቀምስ ምን የመሰለ ቀጠሮ ነበረው 9 ሰዓት ላይ መሄድበት እና የዓለም የህይወቱን ታሪክ ሁሉ የሚቀይር ለቀጠሮ ከፍለፊቱ ቆሞ ለመጠጥ ስለሚስገበገብ ለስጋው ስለሚስገበገብ አንዱ ደግሞ ዛሬ ባክ ቀኑ ሙሉ በቃ በጣም ቆንጆ እንትንና ቁርጥና ያችን እንትን ድራፍቷን ያን አብረን ዋላን ብዙ ይስገበገባል በጣም የሚገርመው ባለመኮንኑ ሊያገኘው ነበር ባለጸጋውን ትቶትሱን ያ በልቡ ላይ በክፋትና በመርዝ ሊበክል ያለው መርዙ ላይ ሄዳል ከዛ መኮንኑ እንደዛ ባለመውገስ ይሆነው አንተ በርክበት መንገድ ይሄዳ አይደለም ማለት በጣም የሚገርመው ሰው ሲጃራ ለማጤስ ሲጃራ መግጃት ቢለው ብዙ ሰው ይሰጠዋል ባለጸጋም ያረጋውን ምግብ ግን አብላይም ቢለው አያበላው አይገርም ለሲጃራ ግን ብዙ ሰው በጣም አይቸገርም ብዙ ሰው ሲጃራ የሚያጤስ ሰው ሲጃራ የሚያጤስ በየቦታው ለምን መቼ አግኝቶ እንዳጨሰ ራሱ አያገብ ጫት የሚቀመው ሰው የመቼ አግኝቶ እንደቃማ ያቅ በቃ አለው ከፊት ለፊቱ ጫት አለው ሲጃራ ያለው እንዴት አርጎ ተረዚህ መርዛማው ነገር ከፊት ለፊቱ ተደግሶለት ስለሱ እየደገሰ ባለጸጋው ግን እንደዛ አይደለም ተቃራኒ ነገር አትስገብገባል የድህነት መንፈስ ያመጣል ግዜሽን ይወስዳል ጉልበት ይወስዳል ያዳክማል ያደህያል ቃና ይቀይራል ሰውነት ይሸታል ሲጃራ ሲጃራ ይሸታል ደስ አይልም በቃ ማዓዛ ያሳጣል ያ መኮንኑ እንዴት መኮንን እንደሆነ መታስተውል ከሆነ ይሄን አስተውላል ቁጥር 8 ላይ ቀጠለና የበላሃውን መብል ትተፈዋል አለቀው ይላል ከዛ የጨጓራ ስፔሻል በሽታ ይባላል ከዛ የሆነ ደም ጉበት እንትንት ብሎ ሄፒታይተስ ሲ ሆናል ይባላል ለምሳሌ በጣም ረጅም ጊዜ መጠጥ ስጠፈጠፈው ስለነበረ ሄፒታይተስ ሲ ሆኖ ባሩ ደም ይተፋል አለ የበላሁን መብል ትተፈዋለ ያማራውንም ቃልህን ታጠፈዋል በጣም የሚገርመኝ ነው ያማራውን ቃልህን ታጠፈዋለ ምን መሰለሽ የሰው ልጅ በጣም ዲፕሬሽን ላይ በገባ ሰዓት ላይ ድሮ ተስፋ የነበረ ያማረ ቃላቶች ነበሩት ያማረ በጣም ያማረ ቃላቶች ነበሩት እና እችላለሁ በጣም ህይወት ይቀየራል ጎበዝ ነኝ ምናም ያለው ሁሉ ይጠፋበታል በጣም ብዙ ሰው በሱስ የተበከለ ሰው በህይወቱ ላይ የዛሬ አመት የዛሬ 3 አመት የዛሬ 4 አመት የነበረው ቪዥን ይጠፋበታል ያማሩ ቃላቶች ነበሩት አመስጋኝ ነበር እግዚአብሔርን ቤተክርስቲያን ሄዶ ያመሰግናል እንትን ይል ነበር ዛሬ ዲፕሬሽን ላይ ነው ያለው ያማረ ቃሉ ካፉ ጠፋበት ያመኮንን ባለመኮንና ባለመገሳም ይሆነው ያማረ ቃል አፉ ላይ አለ አንተ ግን ስለተስገበገብክ የከፈልከው ዋጋ ደም ያስተፋል አለ
ቁጭ ብሎ እዚህ ላይ ከዛ ያማረው ቃል የተስፋ ቃላቶች ምስጋናዎች ሁሉ መጨረሻ ላይ ካፍ ይጠፋሉ ምን ይላል ስግብግብ ሰው ሲተፋ ያድራል ይላሉ አባቶቻችን አላቪ ገርበኛል መንፈሳዊ ነው ባይዙ የድሮ የአባቶቻችን ስነ ቃላት በመንፈስ ዓለም ስለሆነ የሚናገሩት አሁን መጽሐፈ ምሳሌ ላይ ከመንፈስ ዓለም ወስዶ ጠቢቡ ሰለሞን ከተናገረው ጋር አንድ ያማ ይስግብግብ ሰው ሲተፋ ያድራል አሁን ነው ተዘያለኝ ያያወሮ ነው ይመጣል እና ልክ ነው አንቺ ምክንያቱም ስግብግብ ስለሆነ እየተፋ ያድራል ያ ባለ ጸጋ መኮንኑ ግን ስላልተስገበገበ ፊቱ እንዳማረበት ባለ ጸጋ እንደሆነ ሞገሳም እንደሆነ አንተ እሱን ታየዋለህ እሱ እግዚአብሔር ነው ያ ያ ሲ ስግብግቡ መንፈስ ግን እግዚአብሔር ነው ያሳይሽ ምግብ ምግብ መጠጥ መጠጥ ይገባና ለኩ መኮንኖች ባሉበት ስንት የተከበረ ቦታ ላይ ተጠርቶ ሰውየው አንተ ያቺ መጠጥ አይታታል ይላል ከዛ የሱ አይነት ዱርዬ ከሌለ ሰካራም ከሌለ ደስ አይልም ሰፈሩ ራሱ መኮንኖቹ ለጥሩ መጠጧን ያዛትና ሸል ብለን ዛሽ ጋር ላሽ ብለን ጥግ ላይ ሆነን እንቅብቅማት ይላል ለመሰለሽ መኮንኑ ራሱ ከተጎነጨም ራሱ በትንሹ ነው እንዴ ያርገን የቀምስና ያስቀምጣል ለምን ከተሰከረ ይዋረዳል የመኮንኖች ባህሪ እንደዛ ነው ብዙ አይጠጡም ባይዙ በጣም ብዙ ባለ ጸጋሶች ብዙ አይጠጡም አይጠጡም በጣም ብዙ ኃይለ ገብረ ስላሴ መጠየቅ ነው አሁን ትራምፕን መጠየቅ ትራምፕ እንኳን ይሄ ዝም ብሎ ዓለም ላይ በክፍታፍነት ተብሎ የሚነገረው ሰውዬ ምን አለ አልጠጣማል አንተ ይወልድ እንገራ አለ እኔ ቢራ ባፌ ላይ አስገብቻለሁ አቅማል አንተዛ አንቃር ቢራናል መጠጥህን እና እኔ አላስገባማል ለምን ያዋርደኛል እኔ ይሄኛው ሰውዬ ሌላ ነበር የሚሆነው በዚህ ኃይለኝነት ላይ ሰካራሞኝ ምን ሊሆን ነው ሰሞኑን ነው ያወራው ምን ሊሆን ነበርል በጣም ዘ ሞስት ኢንፍሉዌንሻል ሰዎች ብዙ አይጠጡም ባይዘው አይጠጡምም ነካ ነው የሚያረጋው ለምን ይዋረዳሉ ውርደቷን ስለማይፈልጓት አየሽ ነካ ያረጋ በቃ ይችላል ያን መኮንኖቹ በጣም ይገርማሉ ቢያረግ እንኳን ነው መንገሪ ብዙ ያረግ ነካ ነው የሚያረግ ለምን ተሳስቶ ትልቅ ቼክ እንዳይፈርምም ሳቆ የሆነ 20 ሺህ ይፈርማሉ ብሎ 200 ጨምሮበት 200 ሺህ ምን አንፈርሙም እንዳይሰጥም ይፈጋ ይፈራል ባለ ጸጋ እንደዛ ነው ከዛ ምን አለ የበላኸው መብል ትተፈዋላል ሲስገበገብ ስለነበር ያማረህን ምን ቃልህን ካፍ ይጠፋላል ከዛ 9 ላይ በሰነፍ ጆሮ አንዳች አትናገር የቃልህን ጥበብ ያፌዝብሃልና በሚለው ፕሮግራማችን የዛሬውን ቆይታ እንደመድማለን ለመሰለሽ አሁን እኔ ማወራው ለሰነፍ የሚሆን አይደለም ለባለ ጸጋም ይሆን ነውና አሁን አላወራለም እንዳጋጠሚ ለሰነፉ ለዛ ለሚያሽሟጥጠው አላወራ ቲክቶክ ላይ መሳደብ ያደርጋል አይሽ ምን ይቀባጥራል ማህይም ሁሉ ይሎ ይጽፋል ስንት ማህይም ተነስተዋል እንዴ ብሎ ነው የሚጽፈውኩ በጣም ይገርም እና ግጥም አርጎና ለሰነፍ ጆሮ አንዳች አትናገር የቃልን ጥበብ ያፌዝብሃልና ብሎ ሌላ ነው የሚቀጥለው ከቅድሙ ጋር አያይዞ ይቀጥላል ማለት ነውና የቃልን ጥበብ ያፌዝበታል የእግዚአብሔርን ቃል ላይ ቆም ያፌዝ ትውልድ እና ያለ ነው ባይዞ በቃሉ በእግዚአብሔር ቃል ላይ ያፌዛል እና አቃቂር ያወጣል ሳይንቲስቶቹ ይናገሩ አይደል እሄ ላይ ተዳፍርክ አልመሰለም ምናም ይላል ምንም ባይዞ ምንም መዳፈር ያስፈልግም ሳይንስ ምን ሆነውና የሚደፈረው የእግዚአብሔር ቃል አለ ሕያው የሆነ የእግዚአብሔር ቃል በጣም መድፈር የሌለብን በጣም ለምፈራ የሚገበው የዘላለም እግዚአብሔርን ቃል የእግዚአብሔርን ቃል እየደፈረ ሳይንቲስቶቹ የተናገሩትን እንዴት ነው አልተዳፈራችሁም በመጽሐፍ ቅዱስ እየጠቀሳችሁ ይላል አየሽ ይሄንን ለዚህ አትናገር የቃልህን ጥበብ ያፌዝበታልና ይላል ያ መኮንኑ ወንን ለመናገር በሞገስ ባለ ጸጋ ይሆነው ከመያረጋቸው ነገሮች መካከል አንዱ ብዙ መለፍለፍ አይፈልግም እና በጣም ብዙ ሰዎች ጋር መገኘትም አይፈልጉም ውድ ናቸው የሚሆኑት የባለ ጸጋ መንፈስ ያለባቸው ሰዎች በጣም ውድ ናቸው እና ለማን ማውራት እንዳለባቸው ያቃሉ እና ቅድም ከላይኛው ጋር ያማረውን ቃልህን ታጠፈዋለ ያሎን ያያይዝና የቃልህን ጥበብ ያፌዝብሃል ስለዚህ የምትውልበትን ቦታ ምረጭ አዋዋል ጥሩ ነው ከመኮንን ጋር መዋል ጥሩ ነው ባይዘው የሆነ ገንዘብ ከሚያሳድደው ጋር ማለት አይደለም ከመኮንን መንፈስ ጋር መዋል ጥሩ ነው እሱ ሰውዬ የሁሉ ኳሊቲ ስላለው ባለ ጸጋ ሆኗል የሁሉ ኳሊቲ ሲስተም ሲታይ ደግሞ አይስገበገብም በጣም ስግብግብ ሰዎች እየበሉትን እየተፉ ያድራሉ መጨረሻ እየተፋ ከመትኖር
لسه بركاتي يوم كنت نور عاتس جب جب بالتس أجنت منفس سجب جب النتي اللو إيه كل نجار يني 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 عينم بتأم بتسويش لا بتسويش شيء منورو بموجس يعلو سويش ناتشوا يقول لك زي يرجع جمس لذيذ مرت سن مار يجا بان يجتمع مرن سلام منير أو بزو نجار زوجة ألشارسوم للا برنامج لايم سلام منور مارتينو سلذي يبالتس أجنت منفس إيه عندنو دسمي لين بقى كوت بهونو إيه يدنت سبيريتي للاش يدنت منفس مارت جنزب يدين لو مارت هاي للاب جنزب نوروتم داون نو مس أفرس ينا جرن يعلو انغري ياسو يي جنزب ياسادينو عند إيه كلو بكنتارلو علي يتفاتا درال لا جنزب أساد داساد تتفاتا لا لا وام بزو سو تفتوال بايزوي إثيوبيا لا يبان لفوت أمس دست أمتات بقى إزهاري سلاس أمس سلفا جنزب سكمر بيت أخون يتفاتا للسؤال بايزوي أنت خيالي يتفعل زين بلو لمن دون عيائي توكم بقى ببزوملكو يتفعل لما سي يسوع عبد سقب جبل نتكالي يسوع يزعني يتهم كلن يو جنزة بلو جلاء جب توال لاله ياسس تني عن جراؤد ساتك أو بلتال لاله سلزي دم يستفعل لاله هيدو يتفعل درال سلزي مت أبك يكزابيرن يسات أنين يبارك لي لنور بلوت إكزابير يسات أنين يبارك أنين النور يا جزنا المارثنا سادس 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 س